Shalom, shalom, ito dedachu ya bate burukan, ito che na ond moche, yinin agrilot emittikatatalu balam zure allachu, egita bit saboch, endemun koyachu, egita salam balachu betbota, yagnyachu, zare, and merikti jodan antamaticello, bazi YouTube weim, bazi agrilot, live magal galifaligallo, selezi live agrilos lemijam, hulachum, and tzagachu bagziaver fikrasasaballo, and him magalagallo. መንፈሳዊ አባቴም ሐዋርያው እስራኤልም ያገለግላል ስለዚህ ላይቭ እንድትዘጋጁ ከዛ ባለፈ ይሄንን YouTube Subscribe ያላደረጋችሁ ሰዎች ሁላችሁም Subscribe እንድታደርጉ ቀዩን እየተጫናችሁ Subscribe እንድታደርጉ ከዛ ባለፈ የደወል ምልክት እየተጫናችሁ ቤተሰብ እንድትሆኑ ይሄ አገልግሎት ቀጥታ እናንተን እንዲደርስ ቤተሰቦቻችሁን እንዲደርስ እንደዚህ እንድታደርጉ በጌታ ፍቅር አሳስባችኋለሁ ከዛ ባለፈ ይሄንን አገልግሎት መገልገል የምትፈልጉ ካላችሁ በቴሌፎን መደወል ትችላላችሁ 0945842513 ወይም 0995061313 በሚል ስልክ መደወል ትችላላችሁ እንጸልያለን ከዛ ባለፈ የእግዚአብሔር ሰው አገልግሎትን መደገፍ ፈልጋለሁ ከጎኔ መቆም ፈልጋለሁ በዚህ አስቸጋሪ ሰዓት የምትሉ አገልግሎትን መደገፍ የምትፈልጉ ካላችሁ የእግዚአብሔር ቤተሰቦች ጸጋው ተፈራ ተሾመ በሚል ስም መላእክት ይችላልላችሁ በዌስተር ዩኒየን የተለያዩ ባንኮችን የተቀሙ ሰዎች በዚህ መላእክት ይችላልላችሁ ደሞ የባንክ ቁጥር የምትፈልጉ ካላችሁ ጸጋው ተፈራ ብሎ የኢትዮጵያ ንግድ ባንክ 1000 21-35-15-199 በሚል ንግድ ባንክ አካውንት ማስገባት ይችላልላችሁ ከዛም በኋላ በኢሞና በዋትስአፕ ወረቀቱን ከላካችሁ በዛው እኔም እጸልያለሁ የፍቅር ስጦታ የእግዚአብሔር ሰው ብላችሁ የፍቅር ስጦታ አገልግሎትን ለመደገፍ አስረትም ቢሆን መላእክት ይችላልላችሁ የእግዚአብሔር ቤተሰቦች እግዚአብሔር ዘመናችሁን ይባርክ ይሄንን አገልግሎት ለሌሎች ሁሉም ሼር አድርጉ ድንቁ ኢየሱስ ድንቅ ያደርጋል ነገር Hello? Hello, Prophet. Abed. How much can you say that? Yesus Yadinal. Amen, amen. Sita sabbara bay. Sabbara. Dagmashim bay. Sabbara. Yamacharasha bay. Sabbara. Makavenia sakara dabajenia sakovania latapashenia le kapusa paria le parasa kafenia sakapajenia euna ene e zuriashin yekabebe neger no mayo kazi sa jemro be yesus sim tabatana amen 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 be yesus sim tasabere amen euna zim bulo kamaret yetenasa chiniknik no miadergish ها بقى زم بلو كمريت ينسانا بقى سر سيادرغش نو مايو ايونا الفو ليتليش مالت نو الفو ليتليش يتزقاجة يتعلمان تلكو نو مايو با يسوس مافريشالو آمين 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 استي بانيلي ايسرام بي بانيلي በአንቺ ላይ የሚሟረት ሟርት አይሰራ ሄሎ አንቺ ለቤተሰቦችሽ ታላቅ ነሽ እንዴ ታላቅ ልጅ ነሽ ጂሰስ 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 ፋሚሊዎችሽ በጌታ አይደሉም እሺ ይኸውና አንቺ ባንቺ አንቺ ማለት ነው ባንቺ ላይ የሚራገም መንፈስ ነው ማየው ከቤተሰቦችሽ ብኩር ስለሆንሽ የሚራገም መንፈስ በተደጋጋሚ ያየው ነው እኔ ምለው ኤልሳ ኤልሳ የማን አንቺ ነው Jesus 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 እናቴ እንተዋወቃለን እንዴ? ታይ ታይ እንተዋወቃለን ታይ አረን ዘን ፋይለ ተመለ
አረ እግዚአብሔር ሰው አይመጥንም ብላኛለች። ተባረኪ። አሌሉያ። እውነትም አይመጥነኝም። ስለዚህ ይኸውና እንደዚህ ይለኛል የእግዚአብሔር መንፈስ። ኦልሬዲ ይሄ ስፕሪት ከፋሚሊ የመጣ ነው። ኦልሬዲ አንቺ በማታውቂው ሁኔታ በተደጋጋሚ ይኸውና በአንቺ መንገድ ላይ የሚገዳደር ነው። ማንኛውም ነገርሽ ላይ ምንድን ነው ትያለሽ? ምንድን ነው ትያለሽ? በምታደርጊው ነገር ላይ በተደጋጋሚ የሚገዳደር ነገር ነው ማየው። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ተሰበረ። እኔ ማከ ኤላ ቤኒ እንግሊዝ ምን አለሽ? እንግሊዝ አገር እዛ ነሽ? እንግሊዝ ነው የምትኖሪው? በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ተሰብሯል። አሜን አሜን አሜን። ተቀበልኩ። አንቺ ከዛሬ ቀን ጀምሮ ይኸውና ድሮ ዘመን ሰዎች ለጣዖት የመጀመሪያ ልጃቸውን አሳልፈው ይሰጣሉ። እንደዚህ አይነት ሲስተም ባንቺ ላይ የተደረገብሽ ነሽ። ዛሬ ግን እንደ እግዚአብሔር ሰው ቃል አውጥቻለሁ፣ አንቺ የበኩር ልጅ ሆነሽ በማንኛውም የበረከት በኩር ያገኝሻል። በደንብ ስሚ፣ የሰላም በኩር ያገኝሻል። እግዚአብሔር በበኩር በረከት ይባርክሻል። ወይኔ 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 ወይኔ! ይሄ የወረደ አይደለም። በበኩር በምንድን ነው ያልኩት? በበኩር ትባረቂያለሽ። ለምን? የእግዚአብሔር መንፈስ መጀመሪያ ሲናገረኝ ምንድን ነው ያለሽ? የቤተሰብ የመጀመሪያ ልጅ ነው ያለሽ አይደል? አንቺም የቤተሰብ የመጀመሪያ ልጅ ነሽ፣ በኩር ነሽ። ሌሎች ከአንቺ ቀጣይ ነው የመጡት። ግን የመጀመሪያ ሰዎችን አባትና እናት በጥንቆላ ስፕሪት ለመስዋዕት ሲያቀርቡ እነዛ ሰዎች ውጤታማ አይሆንም፣ ተጽዕኖ አያመጡም፣ ነገራቸው ሁሉ እንትን ይላል። በእንደዚህ አይነት ስፕሪት አታክ ተደርገች ነው ያየሁት። ግን አሁን እኔ እንደ ነቢይ ደግሞ ከዛሬ ቀን ጀምሮ በኩር በረከት፣ በኩር ስኬት፣ በማንም ያልተነካ፣ በማንም ያልተዳሰሰ፣ ማንም ያላየው በኩሩ እጆችሽ ላይ ይገባሉ። ወይ ወይ ወይ! ኧረ ይህንን በረከት እኔ ለራሴ ልውሰድ በኢየሱስ ስም። ቅዱሳን ሁላችሁም በኢየሱስ ስም ለእናንተም ቃል አወጣለሁ። በኩር በረከት ቤታችሁ ላይ ይግባ። በኩር ስኬት ቤታችሁ ላይ ይግባ። የበኩር ሰላም ቤታችሁ፣ ዋናው የመጀመሪያው፣ ማንም ያልነካውን፣ ማንም ያልዳሰሰውን በኩር በኢየሱስ ስም ቤታችሁ ላይ ይዝነብ። ከዚህ ሰዓት ጀምሮ ቃል አውጥቻለሁ። በኩር ዋናው ማካራዳ ካላዳ ባሳ ኮራ ቤኒያ ሪሳቱ ባሼኒያ ባላዴ ካላዳ ባሼኒያ በኢየሱስ በኩር ይምጣ። በኩር የሆነ በረከት በጌታ በኢየሱስ ቤታችሁ ይግባ። በኢየሱስ ቤታችሁ ይግባ። ማራዳባ ጃና ሮባሳ በኩር የሆነ በኢየሱስ በኩር የሆነ በኢየሱስ በኩር የሆነ በኢየሱስ በኩር የሆነ በረከት ዋናው የመጀመሪያው በማንም እጅ ያልተነካው በማንም ያልያዘውን ማንም ያልጨበጠውን በኢየሱስ ስም ያግኝሽ። በኢየሱስ ስም ሌሎቻቸውንም ያግኛቸው። ይኸውና በአንቺ ምክንያት እግዚአብሔር ብዙ ሰውን ፈታሁት ይለኛል። ስለዚህ ከዚህ ቀን ጀምሮ ሌላው ደግሞ እግዚአብሔር በበቀል ማለት ነው በልዩነት ይገልጥሻል። ይኸው አንቺ ያለሽበት ኤሪያ ላይ እንደዚህ ህብረት ምናምን አለ፣ ግን መንፈሳዊ ነገር በጣም ወርዶ ነው ማየው። ከዚህ ቀን ጀምሮ ይህንን የሚያቀጣጥል እሳት በኢየሱስ ስም በአንቺ ላይ ወደቅ። ውይ ውይ ውይ! ይኸውና ባላችሁበት ቦታ ልዩነትን የሚያመጣ እሳት በኢየሱስ ስም በላያችሁ ላይ ወደቅ። በምትኖሩበት አካባቢ እንደ ሌሎች ከሌሎች ጋር ተነካክታችሁ ሳይሆን ከሌሎች ጋር ተመሳስላችሁ ሳይሆን በምታደርጉት ነገር ሁሉ ላይ ልዩነትን የምታመጡበት የልዩነት መንፈስ በኢየሱስ ስም፣ የልዩነት እሳት፣ የልዩነት ፋየር በኢየሱስ ስም ከዚህ ሰዓት ጀምሮ አገኛችሁ አገኘሽ በኢየሱስ ስም። አሜን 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 አሜን።
ይሁንና ማካታ ቬኒያ ሳፓራ ቤኒ ይው ዝም ባለበት ቦታ ላይ ነውጥ አደርጋለሁ ይለኛል ባንቺ እግዚአብሔር። ነውጥ አደርጋለሁ ነውጡን ደግሞ ወደ ለውጥ ቀይራለሁ ይለኛል። በጌታ አንቺ ሴት ዘመንሽ የተባረከ ይሁን። እድሜሽ የተባረከ ይሁን። ምትዩ ነገር አለ? በቃ እሺ ደውይልኝ። ጌታ ኢየሱስ ከአንቺ ጋር ይሁን። አንቺ የነቢያቶች እናት ነሽ። በብዙ ተባረኪ። ጌታ ያክብርሽ። በቃ ደውለሽ አግኝኝ። ጌታ ኢየሱስ ከአንቺ ጋር ይሁን። አሜን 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 አሜን። ወዳጆቼ እንደዚህ አይነት ስፒሪቹዋል ሌቨል እንደዚህ አይነት መንፈሳዊ ሌቨል ላይ መግባት ከፈለጋችሁ አንድና አንድ ነው ቁልፉ። አንድና አንድ ነው ቁልፉ። ጸልዩ፣ እመኑ። እሺ እግዚአብሔር ሰው እኔ ይሄንን ጸጋ እፈልጋለሁ የምትሉ ይሄንን ጸጋ ኢምፓርት አድርገኝ የምትሉ እኔ ዛሬ ስለ ቅባት ልጸልይ። ባላችሁበት ቦታ ተጽኖ የምታመጡበት ይሄ ተነካክታችሁ አንድ አይነት ላይፍ የድግግሞች ላይፍ ተመሳሳይነት ላይፍ ሳይሆን ልዩነትን የምታመጡበት በመንገዳችሁ በጎዳናችሁ ላይ ልዩነትን የምታደርጉበት ኤካታፓ ሼካታራ ቬኒያ ማካ ኦኮቶ ቬኒያ በኢየሱስ ስም አገኘሽ ይሄ መንፈስ። በኢየሱስ ስም አገኘ ይሄ መንፈስ። በኢየሱስ ስም አገኘሽ ይሄ መንፈስ። በኢየሱስ ስም አገኘ ይሄ መንፈስ። በኢየሱስ ስም ዘመንሽን አገኘ። በኢየሱስ ስም ህይወትሽን አገኘ። በኢየሱስ ስም ቤትሽን አገኘ። በኢየሱስ ስም አገኛችሁ። ኦቶ ኮቶ ኮቶ ኮታ ሁላ ባዳ ካላ ባጃና ሳካ ባዳራ ባሪ። እናንተ በቅባት አንደኛ ናችሁ። ኢየሱስ ያድናል። ዴቭ ሄኖክ አንደኛ ናችሁ በቅባት። እስቲ እኔ አንደኛ ነኝ በሉ። እኔ አንደኛ ነኝ ብላችሁ ጻፉ። እማ አንደኛ ናችሁ እናንተ። አንደኛ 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 ናችሁ። ሙካታ ባኒ አንደኛ ናችሁ። በማንኛውም ሁኔታ ላይ ሁኑ። ከዛሬ ቀን ጀምሮ አንደኛ ናችሁ። ይህንን የምናገረው ከእግዚአብሔር በሰማሁት ድምፅ ነው። ጠላት ግራ ይግባ፣ ሁኔታ ግራ ይግባ። አው አንቺ እኮ ነሽ ነገር የጨለመብሽ፣ ነገር የተበላሸብሽ፣ ነገርሽ ሞቷል ብለሽ በቃ አበቃው ብለሽ በችግርና በመከራ ውስጥ ያለሽ አንቺ አንደኛ ነሽ። አንደኛ ነሽ። አንደኛ ነሽ። አንደኛ ነሽ። አንደኛ ነሽ በኢየሱስ።